ኢየሱስ ጌታ ነው። አሜን። ሃሌሉያ። እንግዲህ ከዚህ በፊት የዕብራውያን ምዕራፍ 12 ዓላማው ከምዕራፍ 11 ይከተለ ነውና እነዚህ ሰዎች ከዚህ በፊት በጣም በተደጋጋሚ እንደተናገርኩት ኢየሱስ ክርስቶስን ለመከተል እየደረሰባቸው ባለ መከራ እየደረሰባቸው ባለ ተቃውሞ ከጌታ ወደ ኋላ ሊያፈገፍጉ እያመነቱ ያሉ ሰዎች ናቸውና አንድ ጊዜ አቤልን ከዛ ከአቤል ጀምሮ ያሉትን የእምነት አባቶች ምዕራፍ 11 ላይ ባለፈው ሳምንት በትንሹ ለመናገር እንደመከርኩት ያስረዳቸውና ከነዚህ ደግሞ የላቀ ሌላ እያየነው ልንሮጥ የተገባ እናንተ መከራ ደርሶብናል ትላላችሁ። ከእናንተ በሚበልጥ መከራ አልፎ ዛሬ በሰማያት በእግዚአብሔር የግርማው ቀኝ የተቀመጠ አንድ ጌታ አለ። ስለዚህ እሱን እያያችሁ እሩጡ ብሎ ምዕራፍ 12ን በዚህ መልኩ ይከፍትልናል። ምን ብሎ ነው የሚጀምረው? እንግዲህ ይላል እነዚህን የሚያክሉ ደመና እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል ቶሎም የሚከበንን ኃጢአት አስወግደን ይላል በፊታችን ያለውን ሩጫ በምን እንሩጥ? ትዕግስት በሉ እስቲ። በትዕግስት እንሩጥ ይልና እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማያት በዙፋኑ ቀኝ ምን ብሏል? እስቲ ጩውና ንቆ በሉ። ንቆ በሉ እስቲ። ንቆ በሉ። ታግሶ በሉ። ተቀምጧል። ንቆ ታግሶ ተቀምጧል በሉ እስቲ። ብዙ ጊዜ በተለያየ መስክና ዘርፍ ላይ ውጤታማ የሆኑ ሰዎች ለድል የደረሱበትን በሆነ ኢንተርቪው ሲጠየቁ ሁል ጊዜ ካፋቸው የማይጠፋ አንድ ነገር አለ። ሁሌ የሚያወሩት አንድ ነገር አለ። ለዚህ ስኬት የደረስከው ለምን? ሯጭ ሆነ? እንዴት በእንደዚህ አይነት መልኩ ስኬታማ ልትሆን ቻልክ? ነጋዴ ከሆነ እንዴት በቢዝነሱ ብሬክ ስሩ ሊሆን እንዴት ነው እንደዚህ አውት ሼን ማድረግ ይቻል ማንጸባረቅ ይቻልከው እንዴት ነው ተብለው ሲጠየቁ ብዙ ጊዜ የሚናገሩት ነገር አለ። እኔ ይላሉ ሯጮች ከሆኑ ከመሮጤ በፊት ድሮ ይላሉ እኔ እውነታቸውን የውሸታቸውን አላውቅም የአምስት ዓመት የስድስት ዓመት ምናምን ልጅ እየሆንኩ ሆኜ ይሳለው በብላክ ቴሌቪዥን እንትና ሲሮጥ መለከት ነበረ ይሏቸዋል። ሁሌ ከእያንዳንዱ ስኬታማ ሰዎች በስተጀርባ የግል ኢንተርቪዋቸውን ሲጠየቁ ሁሌ የሚናገሩት ይህንን ነው። ማን ነው እኔ እንደዚህ እንደሆነ ያደረገኝ ይላሉ። እሱ ሲሮጥ ተመልክቼ፣ እሱ ሲሰራ ተመልክቼ፣ እሱ ባለፈበት መንገድ ለማለፍ የህይወት ተመክሮን ተከታትዬ ሳየው እኔም ደግሞ በቀኝ ለዚህ ነገር ፓሽኔትድ መሆን ጀመርኩኝ። ውስጤ መንቀሳቀስ ጀመረ። እሱ ነው ሞዴል የሆነኝ፣ እሱ ነው የህይወት ተመክሮውን አሳይቶ ለዚህ ስኬት ያበቃኝ ብለው ብዙ ሰዎች ይናገራሉ። ወዳጆች፣ የህይወታችን ዋና የምናደርጋቸውና የምናየው ነገር ክርስትናችንን ለመጨረስ ዋና ጉዳይ ነው። ሰው የሚያየው ነገር ህይወቱን የመወሰን አቅም አለው። የምታዩት ነገር የምትወልዱት ነው። የምታዩት ነገር የምትሆኑት ነው። የምታዩት ነገር ወይ ያስጨርሳችኋል ወይ ደግሞ መንገድ ያስቀራችኋል። ስለዚህ የዕብራውያን ጻፊ በአጭሩ እንደዚህ ይላቸዋል። አሁን መመልከት ያለባችሁ እርግጥ ነው በመከራ ውስጥ እያለፋችሁ ነው። እርግጥ ነው በችግር ውስጥ እያለፋችሁ ነው። እርግጥ ነው ብዙ ነገር ሆኖባችኋል። ግን አለ ግን እስቲ ኢየሱስን ተመልከቱት ይላቸዋል። እስቲ ኢየሱስን ተመልከቱት፣ ጌታዬ ብላችሁ የተቀበላችሁትን አዳኝ ተመልከቱት። እስቲ ምን አይነት የህይወት ኳሊቲ ነው የነበረው? ምን አይነት ኑሮ ነው የነበረው? እስቲ ኢየሱስን ተመልከቱ። ለምን መሰላችሁ? ሰው ያየውን እሱኑ ነው የሚሆነው። ያዕቆብ ትዝ ይላችኋል፣ ከላባ ቤት እኮ ላባ በጣም እያጭበረበረ ሲያስቸግረው በጎቹ ፊት ሽመልመሌ ሲያደርግ ምን ይወልዳሉ? ሽመልመሌ። ልሙጥ ነጭ ሲያደርገው ምን ይወልዳሉ? አያችሁ፣ ነጭ። ሰው የሚያየውን የመውለድ ነገር አለው። ሰው የሚያየውን የመሆን ቴንደንሲ ዝንባሌ አለው። ስለዚህ አሁን ግራ ለገባቸው ውልቁጡ ለጠፋባቸው ማሰሪያውን ላጡ ሰዎች እንደዚህ ነው የሚላቸው፣ ኢየሱስን ተመልከቱት። አሜን። ጳውሎስን እንኳን ተመልከቱት አላላቸውም። አገልጋይ አይደለም የጠቀሰላቸው፣ ኢየሱስን ተመልከቱት አላቸው። ለምን እንመልከት? ኢየሱስን ለምን እሱ ይላቸዋል፣ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ምን ብሏል? እስቲ በደንብ ጮክ በሉና ተቀምጧል በሉ እስቲ። ወዳጄ ኢየሱስ የተቀመጠው የፈለገውን አድርጎ ያሻውን ነገር ሰርቶ ዞሮ ዞሮ ሲደክመው አይደለም የተቀመጠው። ከመቀመጥ በፊት ሁለት ስቴጅ አለው፣ ንቆና ታግሶ ነው። በህይወታችሁ በየትኛውም አቅጣጫ ማረፍ ከፈለጋችሁ፣
በመንፈሳዊ ዓለም ላይ እግዚአብሔር ከተናገረላችሁ ነገር ጋር ኮሙኒኬት ማድረግ ከፈለጋችሁ መገናኘት ከፈለጋችሁ ሁለት ነገር ኢየሱስ ምሳሌ ተሆኑን ሄዷል። በመሰረቱ ጌታ ኢየሱስ ወደዚህ ምድር ሲመጣ ለሁለት ዓላማ ነው። አንደኛ የኃጢያት ነዳ ለመክፈል ነው። ሁለተኛ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንደሚል የተጠራችሁት ለዚህ ነውና ይላቸዋል። ለምን ሲላቸው ኢየሱስ ክርስቶስ ይላል ኢየሱስ ክርስቶስ ሙሉ በሙሉ ራሱን ለእግዚአብሔር እንደሰጠና እንደታዘዘ ምሳሌ ሊተውላችሁ ነው የሞተው። ስለዚህ ኢየሱስን ስትመለከቱ የኃጢያት ዕዳ ተከፍሏል ብቻ ሳይሆን የምትሉት እግዚአብሔርን ምን ያክል እስከምን ድረስ በሉ መታዘዝ እንዳለባችሁ ሊያሳየን ነው የመጣው ኢየሱስ። ምን ድረስ ነው ሰው የሚታዘዘው እግዚአብሔርን? ምን ድረስ ነው ለእግዚአብሔር ፍቃድ ሰው ራሱን የሚሰጠው? ኢየሱስ ይሄንንም ሊያስተምረን ነው የመጣው። ኢየሱስ የእግዚአብሔርን ፍቃድ እስከምን ፈጸመ ካላችሁ እስከ ሞት። እስቲ እስከ ሞት። አይገርምም? ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። መቀመጥ በባዶ የሚመጣ ነገር አይደለም። ጌታ ኢየሱስ እግዚአብሔር አብ ቀኝ ላይ የክብር ስፍራ የተቀመጠው የራሱን ፈቃድ አከናውኖ ሲጨርስ የራሱን ሐሳብ አድርጎ ሲጨርስ እንደው ንረፍ ብሎ አይደለም ቁጭ ያለው። የሰማይና የምድርን አጀንዳ በእግዚአብሔር ልብ ውስጥ ያለውን ዓለምን የማዳን ሐሳብ ካጠናቀቀ በኋላ እሺ ነውርን ንቆ በሉስ በመስቀል ታግሶ በሉስ። እግዚአብሔር ዛሬ ምን ሊነግራችሁ እንደፈለገ ባጭሩ ስነግራችሁ ይሄንን ነው። በክርስትና በጣም ረጅም የሆነ ጠመዝማዛ የሆነ ረጅም ርቀት ያለው ስለሆነ እምታዩት ወይ ያስቀጥላችኋል ወይ ያስቆማችኋል። ብዙዎች ክርስቶስን ለመከተል ጀምረው መንገድ ላይ ያርጉ ይስረጉ ሳይታወቅ የጠፉት ያዩት ነገር ነው። ገንዘብን አይታ ከጀመርክ ምድራዊ ስኬትን አይታ ከጀመርክ እመነኝ የበጉ ሰርግ ላይ አንገናኝ። ከዚህ በፊት አንድ ነገር ብዬ ነበር አንድ ቦታ እየጻፍኩ በመንግስተ ሰማይ በጣም ከመገረምባቸው ነገሮች አንዱ አገኛቸዋለሁ ያልኳቸውን ሳጣቸውና አጣቸዋለሁ ያልኳቸውን ሳገኛቸው። ኢየሱስን ከማግኘት ቀጥሎ በጣም የምገረመው ሰማይ በዚህ ነው። አገኛቸዋለሁ እንትናንማ አገኘዋለሁ ምናምን ብለ አንተስ መግባትን በምን አረጋግጥክ ልትሉኝ ትችላላችሁ። እናንተም ማለት ትችላላችሁ እኔም ብላ እኔ ራሴን ያልኩት እኔ ሰማይ ከመገረምባቸው ነገሮች አንዱ አገኛቸዋለሁ ያልኳቸውን ምናልባት የቤተ ክርስቲያን አባላቶችን ካላገኘውና ይሄማ ፈጽሞ ዝር አይዞርም እዛ ሰፈር ያልኩት ሰውዬ ካገኘው ትገረማለህ። እርግጠኛ ነኝ ሰማይ ደግሞ እንደዛ እንደሚሆን አውቃለሁ። ስለዚህ ጉዳዩ ምን አይተነ ተከተልከው ምን አይተነ ጀመርከው ክርስትና የጀመራችሁበት መንገድ ነው የሚያስቀጥላችሁ። ስትገቡ ወደ ክርስትና ህይወት ስንገባ ምን አይተነ የገባ ነው ምን አስበን የገባ ነው እሱ ነው የሚያስቀጥላችሁ። ለነዚህ ሰዎች የሚላችሁ ይሄን ነው ክርስቶስን ተመልከቱት። እሱ ነውርን ንቋል፣ ደግሞ በፊቱ ስላለው ደስታ በመስቀል ላይ ታግሷል። እንደ ኢየሱስ በዚህ ማከለ መከራ አይቻለሁ ምናምን አይቻለሁ የሚል ካለ ውሸታም ነው ያጋነነ ነው እንዴ? ኢየሱስ እኮ ነውርን ንቋል። አንድም የመስቀልን ሞት ነውር ነው፣ ሁለተኛ ደግሞ በህይወቱ የመጡለት እግዚአብሔራዊ ያልሆኑ ከፍታዎች። አሁን ሜቴክ ያኔ ማለት ነው ከምናምን ሲታሰሩ ምናምን ትዝ ይላችኋል አይደል? ያኔ አቤት ሰው ፀሐይ አቃጠለኝ ሜቴክ ነው ይላል። ፀሐይ አቃጥሎት እኮ ነው የሜቴክ እጅ አለበት ይላል። ሁሉ ነገር እስክሪብቶ ጠፍቶ ሐሳብ ጠፍቶበት ራስ ሜቴክ ነው ወሰደብኝ ሐሳብ እኮ ሁሉን ነገር ማሳበብ። በጣም የሚገርማችሁ እኔ ግን በጣም ይሄ ራሴንም አየሁበት። እነዚህ ሰዎች እኮ ኢን ቢሊየንስ እኮ ነው በእጆቻቸው የሚያልፈው። ገብቷል? ኢን ቢሊየንስ ነው ያለፈው። እንዴ ማን ነው በድነ ቁርምት ብሎ ሚሊየን? አንዳንዶቻችን እኮ እኔን ጨምሮ ያልሰረቅ ነው እድሉ ስለሌለ ሊሆን ይችላል። ማን ያውቃል? ይቅርታ አድርጉ። ገብቷል? እድሉ አሁን ደስ የሚለኝ ዕብራውያን ባለፈው ያላነሳውላችሁ አንድ ነጥብ ይሄንን ነው ወደ ወጡበት ከተማ ለመመለስ እድል እያላቸው ይላል። እስቲ አሜን በሉ። አያችሁ የወጡበት ከተማ ተዘግቶባቸው አይደለም፣ እድል እያላቸው አንመጣም አንመለስም። አሜን። ክርስትናን እንደዚህ ነው የምትቀጥሉት። እድል እያላችሁ የመመለስ እድል እያላችሁ ኃጢአት የመስራት እድል እያላችሁ በአቋራጭ የመክበር እድል እያላችሁ ስለ ጌታዬ አላደርከውም። ይሄ የጽድቅ አቋም ይግባባችሁ። ለዚህ እኮ ነው እንዴ
ማን ጴጥሮስ እናንተ ስትሄዳላችሁ ምናምን ነገር ብሎ ጠይቃቸው እንዴ አለ እንዴ ጌታ ኢየሱስ ላስረዳ አለው እኔ አሳጥማጅ ነበርኩ ታቃላ አይደል አዎ አሳጥማጅ ነበርክ እና እንዴ የገሊላ ባህር አለ አሁንም አሳ ያጠምዳል አሁንም አሳ ያፈራል ገምቷቸዋል እኛ እኮ አንተን የተከተልን የገሊላ ባህር ደርቆ አይደለም የገሊላ ባህር አሳ ማውጣት እየቻለ ወደ ትናንት ኑሯችን መመለስ እየቻለን ግን አንመለስም ትክክለኛ የክርስትና ህይወት መውጫና መግቢያ አተ ጌታ ሆይ ካንተ ውጭ ምን አማራጭ አለኝ ምትለው ሳይሆን መሄድ እየቻልክ ማጭበርበር እየቻልክ ባቋራጭ መክበር እየቻልክ ስለ ጌታዬ የገሊላ ባህር አለ ጂአውን አልደረቀም እኮ በሄድ አሳጠምዳለሁ አለ በሄድ እኮ አሳጠምዳለሁ ግን አንተ ካሳ ትበልጣለህ አሜን አማራጭ ስለሌለኝ ሳይሆን ካማራጮች ሁሉ በልጠህብኝ ነው መከተለው ይሁን ቤተክርስቲያን ተስፋ የቆረጡ ሰዎች ስብስብ አይደለም ኢየሱስ ጌታ ነው አሜን በሉኝ እስቲ ተስፋ የቆረጡ መሄጃ የሌላቸው የትንንሽ ሰዎች ስብስብ አይደለም ብዙ እልፍ ነገር ስለ ክርስቶስ እየተቡ ብድራታቸውን በእግዚአብሔር ዘንድ የሚቀበሉ ቅዱሳን ናቸው እስቲ አሜን በሉ እና ምሳሌ እንዴ ኢየሱስ ሲኖር ሲወለድ እንዴ የንክስና ጥያቄ ማን ነው ለንክስና አረ ሰው ጦር ይዞ ሚሩራጣ ለኔና ላንተ ብሎ ነው እስከ ሞድረስ ጋደላቸው አለ ሚለው ማንንም ከኢየሱስ በቀር ከራስ በላይ የሚወደኝ ማንንም የለም እነቴን ነው ማለት ማንንም ለራሱ ሲል ነው ማንንም ለራሱ ሲል ነው ኢየሱስ ነው ለሰው ልጆች ኃጢያት ሲል በመስቀል ላይ የሞተ ሌላ ማንንም የለም አሜን እስቲ አሜን እስቲ ከኔ ጋር የሆነሽ የሆነ ኢየሱስ ነውርን ንቆት ያል ንክስና እኮ ቀረበለት እና ንገስብ ሲባል አይ አልነክስም ማለት ለምን እንደሆነ ታቃለ በሰው የመጣ ንክስና 60 ሰው ላይ ነው የሚያነክስ ኢየሱስ ግን አውቃለ ይሄን ንክስና ባልፈው ግን አለ በፍጥረት ሁሉ ዓለም ላይ ንጉስ ሆናለሁ አንዳንዶቻችሁ በጊዜ ባቋራጭ የመጣላችሁ ጾታ ብትቀበሉ 6 ሰዎች ላይ ባለ ስልጣን ሆናል የእግዚአብሔርን ጊዜ በተጠብቅ ግን እግዚአብሔር በከተማ ላይ አለቃ ያረጋቸዋል አሜን የቀረበስ አንድ ከተማ ላይ መንገስ ነው ይሄንን ካለፈ በኋላ ግን ኢየሱስ ጌታ ነው መስቀል በመስቀል ታግሶ ኢየሱስ ሲወለድ በበረት ከተወለደ በኋላ ለግድያ የሚፈልግ ያዙልኝ የትገባ የትቀበለ ነው ያለው የትሰፈር ነው ያለው የትቦታ ነው ያለው ተብሎ እግር በእግር ሲፈልግ ሊገደል እግር በእግር እየተፈለገ ካደገ በኋላ አባት አይቀበለው እናት አትቀበል ወላጅ አይቀበል ማንንም ይቀበል አንተ አብዳል ይሉታል አብዳል እንዴ አንተስ ወዳጅ ካልተቀበለ ጓደኛ ካልተቀበለ እንዴ ጌታ ወይ በቃ ሰላምተኝ እኮ ነው የምትለው ኢየሱስ ይሄንን ሁሉ መዋር ሲተፋበት ዝም ብሎ ወዳጅ ጀርባውን ሲሰጠው ዝም ብሎ ለምን ካላችሁኝ በፊቱ ያለ ደስታ አለ በፊታችሁ የተቀመጠ ደስታ አለ እሱ ደስታ ውስጥ የምትገቡት ግን ተሯሩጣችሁ አይደለም ተገዝታችሁ አሜን ለጌታ ስትገዙ ኢየሱስ ጌታ አሜን በመስቀል ታግሱ ይሄንን ተናገሬ ባጭሩ ጨርስና አጸልይላችኋል በመስቀል ታግሱ የመስቀል ሞት ከዚህ በፊት እዚህ ልናገረው አላቀም የመስቀል ሞት በጣም አስቀያሚ ሞት ነው ሰው በመስቀል ሲሞት በስጋ ህመም አይደለም የሚሞተው በአየር እጥረት ነው የሚሞተው ሲሰቀል ግራና ቀኝ ይለጠጣል አይደል እንደዚህ ሲለጠጥ ኢየሱስ 60 ኪሎ ወይ 70 ኪሎ ነው ብለን ብናስብ 70 ኪሎ እንዳለ የሚያርፈው አንድ ሚስማር እግሩ ላይ ባለ አንድ ሚስማር ላይ ነው ትዚላችሁ ከሆነ ጲላጦስ ሊለቀው ነበር ይፈልገው አስገርፈ ይፈታዋል አይደል ያለው ሊሰቅሉ አይደለም ያሰበው ተገርፏል ጌታ ኢየሱስ ተገርፏል እዚህ ጋር የተገረፈበት ቁስል አለ በግራና በቀኝ ደግሞ የተለጠጠበት ሚስማር አለ ስለዚህ የተሰቀለ ሰው የሚሞተው እጁ ላይ በተመጣው ሚስማር አይደለም የሚሞተው በአየር እጥረት ነው ለዚህ አንዳንድ ጊዜ እስከ 3 እና እስከ 4 ቀን መስቀል ላይ ሊቆዩ ይችላሉ ለዚህ አይመስላችሁም ዮሐንስ ወንጌል ምዕራፍ 21 አካባቢ ላይ 21 አካባቢ ላይ ሲሰቀል ከዛ ምናቸውን ያል አያ ጭኖቻቸውን ከዛ ኢየሱስ ጋር ሲመጡ ግን ጭኑን ሰበሩት አይልም ለምን ሞቶ ነበር ይላል አያችሁ አንዳንድ ጊዜ ሰዎች ላይ ሞት ይችላሉ መስቀል ላይ ለምን እንዲህ በሚለጠጥበት ጊዜ ይሄው ክብደት አንድ ሚስማር ላይ ነው የሚቀመጠው አንድ ሚስማር ላይ መቆም ማለት ነው አስቡት ታያችሁ እና በጎኑም ደግሞ ተወቅቷል ጀርባውን ተገርፏል ጭንቅላቱ ላይ የሾክ አክሊል አለ የጭንቅላቱ የሾክ አክሊል እያደማ ደሙ አይኑ ውስጥ ይገባል ሰውነቱን እንዳለ ያርሳል ከጀርባው ያለው ቁስል ወደ ላይና ወደ ታች ለመተንፈስ ሲነሳና ከፍና ዝቅ ሲል ከመስቀሉ ጋር እየተፋተገ ይሄን ቁስል ይቧጥጣዋል ማለት ነው
ኢየሱስ የኔና የናንተን የደህንነታችንን ሥራ ሲፈጽመው የከፈለውን ዋጋ ነው የነገርኳችሁ ያለሁት። በመስቀል ላይ እንደዚህ ሆኖ አሁን እንደዚህ ያያችሁ አይ ወደውስ አያስቡ ደረታቸው ላይ ከፍላ ስለተረኩ ዝግላ ስለተረኩ ክብደታችሁ እንዳለ አንዱ ምስማር ላይ ነው የሚሆነው። አጥንታችሁ ተሰርስሮ ነው ከእንጨቱ ጋር የተያያዘው። አሁን ይሄን ደግሞ ወደውስ አየር ለመጣ የግድ መነሳት አለበት። ደግሞ በግራና በቀኝ እጆቹ ላይ ያለው ምስማር ጫን አድርጎ ወደ ላይ ወደ ታች ጫን አድርጎ ትከሻው ወደ ላይ ማራለን። እንዲህ ለመሆን ማለት በእነዚህ መካከል ይሄ የግራና የቀኝ እጅ አጥንቱ ላይ ያለው ምስማር አጥንቱን ይሰነጥቋል በህይወት ይያለ ማለት ነው። ከዛ መጨረሻ ላይ የሚሞተው ከፍ ለማለት አቅም ሲያጣ ለመነሳት አቅም ሲያጣ አየር ያጥሯል። አየር እየፈለገ አቅም ያጣል። ለዚህ ነው አንገቱን ሰበር ይላል። እንደዚህ ፊልም ያሳዩዋቸው አይደለም። የደህንነታችንን ሥራ ለመፈጸም ኢየሱስ የከፈለውን ዋጋ ነው መነግራችሁ። እርሱ አለ ነውርን መናቅ ብቻ አይደለም፣ አላስፈላጊ የሆኑ የኃጢአት መንገዶችን አልፈልግም ማለት ብቻ አይደለም፣ በመስቀል ላይ ታገሰ ይላል። እስቲ ሂዱና ኢሳይያስ መጽሐፍ ምዕራፍ 53 ከቁጥር 1 ጀምሮ ሌላ አንብብላችሁ። የሰማነውን ነገር ማን አይቷል ይላል። የእግዚአብሔር እስክንድ ለማን ተገልጧል? ከስሩ እንደ ቡቃያ ነው፣ ከደረቅ መሬትም እንደሚበቅል ሳር ሆኗል። ባየነው ጊዜ ደምግባት የለውም፣ የተናቀ የተጠላ የሕማም ሰው ደዌንም የሚያውቅ ነው፣ እኛም አላከበርነውም። እሱ ግን ስለ በደላችን ቆሰለ፣ ስለ መተላለፋችንም ደቀቀ፣ የደህንነታችን ተግሣጽ በእሱ ላይ ነበረ። ከዛ በኋላ እንደዚህ ይላል፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? የሕያዋን ምድር ማለት ከሰዎች ዘንድ ሞት አይደለም የሚለው ከእግዚአብሔር አብ ተለየ ማለት ነው። ከዛ እንደዚህ እኛ ግን ይላል ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንደዚሁ በአፉ ውሸትን አልተናገረም ይልና እንደዚህ የሚል ቃል ምዕራፍ 53 ቁጥር 10 ላይ አለ። ወይኔ እንደዚህ ይላል ነፍሱን ለኃጢአተኞች ምን ካደረገ መስዋዕት ካደረገ በኋላ ይላል ዘሩን ምን ይላል አረ አልሰማችሁ? ዘሩን ምን ይላል? ጩሁና እስቲ ዘሩን ያያል በሉ እስቲ። እንግዲያውስ አንድ ነገር ልንገራችሁ። ኢየሱስ በዛ በነገርኳችሁ መስቀል ላይ የእሾክ አክሊል ጭንቅላቱን እየበሳው የሚወርደው ደም በግንባሩ ላይ ፈሶ አይኖቹ ውስጥ ሲገባ በደፈረሰ አይን እያቃሰተ ከጎንበስ ካለበት እንደምንም አንገቱን ቀና አድርጎ ሲመለከት የሚያየው የገደሉትን አይደለም፣ የሚያየው ያረዱትን አይደለም፣ የሚሰድቡትን አይደለም። በመስቀል ላይ ሆኖ በደፈረሰ በዛ አይን የሚያየው ዘሩን ነው። ዘሩ ደግሞ እኔና አንተ ነን። ገብቷል? ይኸውልህ መስቀልን የታገሰው ለምንድን ነው ካልከኝ ዘሩን ለማየት። ዘሩ ደግሞ ማን ነው ካልከኝ እኔና አንተ ነን። ለዚህ አይደለ ኢሳይያስ መጽሐፍ ምዕራፍ 11 ቁጥር 1 ላይ በጣም በጣም ደስ የሚለኝ ቃል አለ። ከዳዊት ስር ይላል በትር ይወጣል። በትሩ ማን ነው? በትሩ ማን ነው? አልሰማችሁም? በትሩ ማን ነው? ጩሁና ከዚህ በላይ በትሩ ማን ነው? እኔ የሚገርመኝ ግን የበትሩ አይደለም ከስሩም ይላል። ምን ያፈራል? ምን ያፈራል? እስከዛሬ ቃል አልገባኝም ነበር። ከዳዊት ስር የወጣው በትር ኢየሱስ ከሆነ ከበትሩ የወጣው ቁጥቋጥ እኔ እናንተ ነን። አሜን በለኝ እስቲ። አየህ ከዚህ በትር ለዚህ እኮ ነው ጳውሎስ እንደዚህ አለ፣ ያ ይከተላቸው የነበረው አለት ክርስቶስ ነው አለ። አየህ ክርስቶስ ሲመታ ውሃ እንደፈለቀ ከመከራው ደስታውን እንዳየ። አንድ ነገር በእናንተ ህይወት ላይ መናገር ፈልጋለሁ። በኢየሱስ ስም ከጸናችሁና የእግዚአብሔርን ተስፋ ቃል ከጠበቃችሁ ከመከራዎቻችሁ ውስጥ ክብር ይወጣል። አሜን በለኝ እስቲ። በጣም እየታገልክ እየተቸገርክ ላለ ለአንድ ሰው ዛሬ መልእክት አለኝ። ጌታዬ በመስቀል ላይ ታግሶ ዘሩን እንዳየ ደስታውን እንዳየ ነፍሴ ደስ የተሰኘችበት ምርጤ እንዳለው በጌታ በኢየሱስ ስም እጸልያለሁ፣ የመጽናት መንፈስ አገኛችሁ። ለዚህ ቆል የተናቀ ደካማ ቢመስልም ማመጣጡ ከእሴይ ግዝ ከዳዊ ስሬ ወጣ ቁጥቋጦ ኢየሱስ አሸነፈ ፍሬው ምድርን ሸፈነ የእግዚአብሔር ፈቃድ በሱ ተከናወነ በሱ ተከናወነ። ክብር ክብር ለኢየሱስ ይሁን
አየን አሸናፊነቱ ኃያል እንደሱ የለም ይክበር ለዘለዓለም ይንገስ ለዘለዓለም ክብር ክብር ለኢየሱስ ይሁን አየን አሸናፊነቱ ለዘለዓለም ይንገስ። እስቲ በሁለት እጃችሁ ለጌታ አጨብጭቡለት። እስቲ እንግዲያውስ ምሳሌ ሊተውልን ሞተ እንደሚል በክርስቶስ ኢየሱስ አመናችሁ በሚደርስባችሁ ይሁን። አውነታን አለው አትልም? ለምን ተታነቃለህ? የምነተን ጀማሪና ፈጻሚ አታዩም እንዴ? እንዶም እሞተበት አለ ያልከውን ገመድ በግ እየጎተትክበት ተገባለ። አሜን በለኝስ። እየካሎነ ደሞ ከጥግ ጥግ አስረ ቋንጣት ዘለዝልበት አለ አትሞትበትም። እስ በደም በአሜን በለኛ። ለምን መሰለ? በጉ አንዴ ሞቶልሃል። ና እስ ደስ ይለኛል። ዘሩን ያያል ከምን በኋላ? ከሞት በኋላ። አያችሁ እንግዲያውስ ለእናንተ የምናገረው ይሄንን ነው። በጌታ በኢየሱስ ክርስቶስም በህይወታችሁ በስራችሁ በተለያየ ተግዳሮት ውስጥ ላላችሁ እንደ እግዚአብሔር ቃል በእናንተ ላይ የምናገረው ይሄንን ነው። ከጸናችሁ ኢየሱስ ክርስቶስ በእግዚአብሔር ቀኝ እንደተቀመጠ እናንተም እግዚአብሔር በተናገራችሁ ልክ ታርፋላችሁ። የሚጸና ኃጢያትን ሲያይ የማይብረከረክ ቆፍጣና ትውልድ ኢየሱስን እያየ ብቻ የሚሮጥ ሰው የማያስቆመው ወሬ የማያስቆመው እንት ዝና የማያስቆመው ገንዘብ የማያስቆመው ክርስቶስን ተመልክቶ ኢየሱስ ክርስቶስን አይቶ እስከ መጨረሻው የሚጓዝ አንድ ሰው እኔ ነኝ የሚል ካለ እጨርሳለሁ በለኝ እስቲ። ድገሙና እጨርሳለሁ በሉ እስቲ። ድገሙና እጨርሳለሁ በሉ እስቲ። አንድ ሰው ከተቀመጠበት ብድግ ይበልና እጨርሳለሁ ይበለኝ እስቲ። ሃሌሉያ። ድገሙና እጨርሳለሁ በሉስ። አልቆምም መንገድ ላይ በሉስ። አልቆምም በሉስ። እጨርሳለሁ በሉስ። እስከ ፍጻሜው እጓዛለሁ በሉ። እስከ መጨረሻው እሄዳለሁ በሉ። ኢየሱስን አየዋለሁ በሉ። የታረደውን በግ አየዋለሁ በሉ። እስከ ፍጻሜው እጓዛለሁ። እስከ መጨረሻው እሄዳለሁ። እኔ ዛሬ ዝና የማያስቆመው ሰው እዚህ ቤት አለ። ዝና የማያስቆመው ሰው እዚህ ቤት አለ። ገንዘብ የማያስቆመው ሰው እዚህ ቤት አለ። የምድር ነዋ የማያስቆመው ሰው እዚህ ቤት አለ። የምድር አመጽ የማያስቆመው ሰው እዚህ ቤት አለ። እኔ ነኝ የምትል ከሆነ ዝለልና አጨርሳለሁ በል። ሃሌሉያ ሃሌሉያ። ባነብብነው አብሰማነው ብቻ መቻነና የተከተልህ ያው መስክርን እኛማየ ባነብብነው አብሰማነው ብቻ መቻነና የተከተልህ ያው መስክርን